በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ የሎል እግዚአብሔር ቤተሰቦች፣ ይሄ የምትመለከቱት እንግዲህ የሸንደብረ ከርቤ የሚገኝ ቅዱስ ሚካኤል ቤተክርስቲያን ነው። ይሄ ደግሞ በመሰራት ላይ ያለው አዲሱ ህንጻ ቤተክርስቲያን ነው። ምናልባት ከመጣችሁ ብዙ አመት የሆናችሁ ሰዎች ቤተክርስቲያኑ በእንደዚህ መልኩ እየተሰራ ነው። ጊሸን ቅዱስ ሚካኤል ቤተክርስቲያን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በድጋሚ እንደምን ቆያችሁ? እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በኢትዮጵያም ያላችሁ፣ በሀገር ውስጥም በውጭም ያላችሁ ወደ ጊሸን ደብረ ከርቤ ከመጣችሁ ብዙ አመት የሆናችሁ እንግዲህ የምትመለከቱት ይሄ የቅዱስ ሚካኤል አዲሱ ህንጻ ቤተክርስቲያን ነው ማለት ነው። ቤተክርስቲያኑ እንግዲህ እንደ አዲስ የታነጸ በአዲስ መልክ የተሰራ ነው ያለው። ቅድም ያሳየኋችሁ አለ እንግዲህ በጣም አነስተኛ ናት፣ ግቢው ውስና ጠባብ ናት። አሁን ግን በጣም ሰፋ ባለ መልኩ እንዲህ በጣም ባማረ መልኩ እየተሰራ ነው ያለው ማለት ነው። እጅግ በጣም ውብ ህንጻ ነው እንደምትመለከቱት። በጣም የሚያምር ቦታ ነው። በነገራችን ላይ ያው ጊሸን ደብረ ከርቤን ብዙዎቻችሁ እንደምታውቁት ይሄ ቦታ ያለው የመስቀለኛው ላይ ግርጌው ላይ ነው። እስቲ ምናልባት ካሜራማኑ እንዲያዞርልን ወደዛ እናደርግና ታዩታላችሁ። እንደምትመለከቱት ነው እንግዲህ በዛ በኩል ያለው ልክ አሁን እኔ እንደኔ እንዳለሁበት ማለት ነው። የኔን አሁን መስቀለኛ ነው ያለው ታረ ያው አሁን ያለንበት ግርጌው ጋር ነው ያለነው ማለት ነው። ይሄ ቀኝ እንደምትመለከቱት በዚህ በኩል አለ፣ በዚህ በግራም በኩል አለ። እመቤታችን ደግሞ መሀል ላይ እግዚአብሔር አብ። እንደዛ ነው እንግዲህ መስቀለኛ ቦታው እንደዛ ነው። በጣም ድንቅና ተአምራዊ ስፍራ ነው ማለት ነው። እስቲ የበለጠ ደግሞ በደንብ በቪዲዮ እንድታዩት እናደርጋለን። እንግዲህ እንደምትመለከቱት ነው እንግዲህ አሁን ይሄ እዛ ጋር ዛፍ ነገር በስቶ የምትመለከቱት በዚህኛው በኩል ያለው በቀኝ በኩል ያለው ነው። በዚህ በኩል ደግሞ ያለው ግራ በኩል ነው። ከዛ በኋላ ደግሞ ያው መስቀለኛ የሚለውን እንግዲህ ትስሉታላችሁ። የሰው ቀጥ ብሎ የሚሄድበት ረጅሙ የመስቀለኛው ፓርት ነው ማለት ነው። እሺ ተመልካቾቻችን፣ እንግዲህ አሁን የምትመለከቱት በዚህኛው በኩል ያለው የመስቀሉ ቀይ አሁን በዚህ በኔ በኩል ያለው ፓርት ነው ማለት ነው። በዛም በኩል ደግሞ ያለው ልክ እንደዚሁ፣ በዛ በኩል ደግሞ ያለው ያው የግራው ምልክት ማለት ነው። ይሄን ሁሉ እንግዲህ ምናልባት የምንቀርጽላችሁ ላትረዱት ትችላላችሁ። በተቻለን መጠን ቦታውን ለማስረዳት ካለን ጉጉት አንጻር ነውና በመጠኑ እንግዲህ ይሄን ይመስላል። ይሄ ረጅሙ ፓርት ሰው እየሄደበት ያለው በጣም የመስቀሉ ከስር ያለው ረጅሙ ፓርት ማለት ነው። ያኛው በዚህ በኩል ያለው ደግሞ የቀኙ ነው። በዚህ በኩልም ደግሞ እንደዚሁ የግራው ፓርት አለ ማለት ነው። እንደምትመለከቱ ደግሞ በዚህኛው በኩል መልካ ምድሩ በጣም ገደል ነው። በጣም ያምራል። በጣም የሚያስደስት ቦታ ነው። በጣም ማናችሁ መታችሁ በረከቱን የመስቀሉን በረከት እንድትጎበኙ ከመስቀሉ በረከት እንድታገኙ እንግዲህ መልእክታችን ነው።
ጠጋ ብዬ ለማሳየት እንግዲህ ሞክራለሁ። ያ የምትመለከቱት ደግሞ ያው በዚህ በኩል ማሳያችሁ ይሄ ዛፉ ፓርት ያው የግራው የመስቀሉ የግራኛው ስፍራ ነው። ይሄ የምትመለከቱት ደግሞ የመስቀሉ የግራ ቦታው ስፍራ ነው ማለት ነው። እኔ ያለሁበት ደግሞ የመስቀሉ ግርጌው ነው ማለት ነው። እንደ ቦታውን ያረጋግጣችሁ ሰዎች ግን እጅግ በጣም የበረከት ስፍራ ነው። መታችሁ እንድትጎበኙት በእግዚአብሔር ስም እንጠይቃለን። ከዛ ሚካኤልን ደግሞ እንደዚህ ነው የምትመለከቱት ማለት ነው። ቅድም መጀመሪያ ላይ ያሳየዋችሁ የሚካኤል አሁን አዲስ እየተሰራም ያለው ህንጻ ነው። የቀደመው ቤተክርስቲያን ከጀርባ በኩል ዛፉ አካባቢ አለች። እጅግ በጣም ውብና ያማረ ስፍራ ነው ማለት ነው። ጊሸን እንግዲህ መስከረም 21 ከመስቀል በዓል ጀምሮ ከመስከረም 16 17 ጀምሮ በጣም በብዙ መቶ ሺዎች ህዝቦች ወደዚህ ስፍራ ይመጣሉ ማለት ነው። ሌላው ደግሞ ጥር 21 ለአስተሪዮ ነው የሚመጣው። ሌላው ደግሞ አሁን እኛ ያለንበት ዛሬ የመጣንበት ብዙም ሰው የማይገኝበት እኛም በማህበረ ጽዮን ነው የመጣ ነው እንግዲህ ለአገልግሎት ሰው ሌላው የሚመጣው ሶስተኛው የመጋቢት 11 ነው ማለት ነው። ይሄ ነው እንግዲህ አሁን እዚህ ጋር እንድታዩት የፈለኩት የበስተ ግራ በኩል ያለውን ስፍራ ነው እንግዲህ እንድታዩት የፈለኩት። መጋቢት 10 በሚል ይስተካከል ይቅርታ፣ መጋቢት 10 ነው መስቀል ኢየሱስ ክርስቶስ በዓል ታቦት ሕጉ በማህበረ ጽዮን አማካይነት ወጥቶ መከበር ከጀመረ ባለሳሳት አራትና ሶስተኛ አመትን ይዟል ማለት ነው። ይሄ የምትመለከቱት በግራ በኩል ያለው የመስቀሉ ፓርት ነው ማለት ነው። እንግዲህ ለማሳየት ሞክራለሁ። መስቀሉ እንደምታዩት ነው፣ ክርክም ያለ ነው ማለት ነው። ያው በዚህኛው በኩል ገደል ነው። ቀደም ባሳያችሁም በኩል ገደል ነው። የመስቀሉን እንደዚህ ክርክም ብሎ እንግዲህ ታውታላችሁ ማለት ነው። እጹብ ድንቅ የሚያሰኝ ነው። እንግዲህ የቀደሙት አባቶቻችን እግዚአብሔር ምን ያህል ይቀርብ እንደነበረና ምን ያህል ይቀርባቸው እንደነበረ ማሳያ ነው። እንግዲህ አንብር መስቀል የበዲበ ዕፀ መስቀል በተባለው መሰረት እንዲህ አይነት እንግዲህ እግዚአብሔር አምላክ ደግሞ አጼ ዳዊትን እና አጼ ገብረ መስቀልን እግዚአብሔር አምላክ እነዚህ ደጋጋ አባቶችን ምን ያህል ይወዳቸው እንደነበረ ማሳያ ነው። እንግዲህ እጅግ በጣም ውብ እጹብ እውነት ሀለወት እግዚአብሔርን እጅግ በጣም አድርገን የምንመለከትበት ስፍራ ነው በእውነት። ይህንን ስፍራ መታችሁ እንድትመለከቱ በፍቅር ቃል ነው መጠይቀው። እንግዲህ በጣም ማናችሁም በአገር ውስጥም ከኢትዮጵያም ውጭ ያላችሁ ሰዎች ጊዜው ሲኖራችሁ ብቻ ሳይሆን ጊዜውም ሳይኖራችሁ መታችሁ ይሄንን ዘመን ሳናልፍ ይሄንን ቦታ መታችሁ እንድታዩ በፍቅር ቃል ነው መጋብዘው። እንግዲህ እንድትመለከቱ ባጭሩ አቅሜ በፈቀደው በቻልኩት መጠን ለማስጎብኘት እንግዲህ ሞክሬያለሁ። ከዚህ በመቀጠል ደግሞ ቀጥታ ወደ ላይ በመውጣት ደግሞ እስቲ ያለውን ስፍራ እናያለን ማለት ነው። እግዚአብሔር አምላክ ከሁላችንም ጋር ይሁን።